Grande che va. የምልህ አንቺ እንደው ጧት ጀመረሽ እግርሽን ስትፈትጊ ምትይ ወንድምሽ ቡና ያፈለ እንደው ትንሽ እንኳን ስክተት አይልሽ ተንት ኮኒኒ ቡና ፈለ ረደምሽ ፍላ ቁርምባጥ ቢጭ ውለን ቢጭ እንደው ሳይሞቅ ፈላ ደሙ ትስቃለች እኔ ኩንዱ እናንተ እንዲሁ ምን አይነት እንዲሁ እንደገና ወንዱ ልጅ ጧት ተነስቶ ነው ቡና ለማጠጣት እንዲደፋ ቀና ይላል አንቺ እግርሽን እዚህ ተፈትጊያለሽ ፈትጎይታለሽ ነው ሳንቱን ካለ ሳልጠይቀ ቀድመን እንትልትል ነው አውቀ ጸባይን ስታከፋ ነግሬሻለሁ እኔ ታይ ታይ ያንቺ እንደ ትንሽነትሽ ነው ያንቺ ገብቶኛል ለሰብ እንደው ያደዲያ እኔ እንደው የሆነ ቦታ አደር ነው ንስ ያየሽ ምን ነው ምን አገኘሽ አረ እንዲያስ ሰላም ነው ምን ማላገኘኝ ዲያስቴራ ነው እንዴ ያየሽ እንጂ እ እንዲያ ባለቤትሽ እንዴት ነው እንዴ እየመጣጥይቅሽ እንዴ ማና ያ ተፈተባለ ምን አልኩሻ ላይኔም እንዲው እንዳለው እንዴ ግግግግግግ ምን አልኩሽ አረ እንዲው ሳስበው የሚያመኛል ሳስበው እንዲ ነው እንዲው የሚያንገፈግፈኝ እንደ ጨምባራ አክ አረ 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 ሱነ አንቺኝ መሰልሽ ሴት ዛሬ ቤት ተቀን ምሰሪ ጀግና ሴት ሱማ እንደት እየተልወሰወሰ እዚያ ቤት ለቤት አረ እዚያ ብሎ ተዘፍዘፉ ቀንምኝታ ማታምኝታ ቀንምኝታ ማታምኝታ እንደዛው እንኳን ወጥቶ አይሰራ እኔ ምኑን እነግርሻለሁ የሱ የዳር ስራ ከምታዘኝ ይሄን ብሰራ ነው የሚሻለኛ በ እ የዳር ስራ ከምታዘኝ ሁና ባፈላልህ ነው የሚሻለኝ አሁን እሷ እናስፈለት አክቶ ነው በኩርኩም ብለ እንደሽዋ መደሪ ለምን እንደሽዋ ትደሪ ምን ምናገበኝ እንት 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 ፈሉልሽ አንቺ አንኮ ዝም በይ ነው ምልሽ እ ቆዝር አፍይ እ ታሪክ እኮ ነው እ እኔ መስኝ ነው አልኩኝ አንቺ እና ሁድ እኮ ነው ዛሬ እ አንቺ ቁንጣ ነህ እንግዲህ ስነ ስርዓት ይኖርሽ አይት ስድብ ምንድን ነው ቆይ ፈለክሽ ምንድን ነው ፈለክሽ ከሁድ ሁድ ልቀበል ብራልች አይደለ የምን ያች ጓደኞቼ ጋር ሲሄድ ቆይ አንቺ ሁድ ሁድ እቁብ ነው ያለብሽ እድር ነው ያለብሽ መጓጮ አውጫጭ ነው ያለብሽ ምንድን ነው ያለብሽ እኔ ከኔ ገንዘብ ምትቀበልኝ ሁድ ሁድ እኔና ጓደኞቼ አንድ ላይ እንሆንና ብር እናዋጣና ፈታ እንላለን ፈታን ተጣንታ እንዴ ሁድ ምንድን ነው ፈታ ምኑን ነው ፈታ ምን እቤትሽ ማተዝናኝ መዝናኛ አይደለሽ ቴሌቪዥኑን ከፍተሽ አታይ የልጆች ጊዜ አታይ የወጣቶች ጊዜ አታይ ጻምኝ ልጆች ጊዜ ማይ ነገሩማ ሳይሞቅ ፈላውነሻል ምን ጣን ሆነሽ ነው ጣን ማብቶኝ እንዴው ዛሬ ይው ዛሬ ሙጨ እንዴው በገመድ በዚህ ብታነቅ ብር ከኪስ አይወጣ በቀረ ነገር ሌላውን ማጥቶት እንዳንቺ አይነት ሲፈጡ ስንቱ ስንቱ ጓደላል አረ ወጭቀው አሁን ያ ያታደሰ አሁን እንዴ ታጉ እንደሚያዘነኝ ያየ አላገኝ አላገኝም እንዴው እንዴው ደና ነበር ለሱ ምን ባሪው ሸጋድ እንደ ነበር እንዴት እንዳንቺ የከቀን እንደሰራ እንደፋጨረ ነገርኛ ኮሶ አይነ ምሽት አላገኘም እሱ ምሽት አላገኘም እሱ እንዴው አይ አያለ መገጣጠም አያለ እንዴው እሱ ፈጣሪ ሲሰጥኳ እንዴው ሁሉንም ያሟላ እነዚህ ላንቺ አይደል እንዴው ሲሰጥሽ ለሱ ደሞ ያችን እንደዚህ ያሰጥቶ እንዴ ጭኑን አቆም እንዴው ይሰሰዝለኛ እንዴው እንዴው ብቻንስ ቢኖር እንዴው እንዴ ያለውን ባልተማግባት ውበት ብቻን መኖር ብቻን እንዴው ጭኑን አቆፎ ለጥማልሽ ነው ምን ይቀርብኛል ደግሞ እሱ ይንስራ የሚል ካልሆነ አራግ ያረግል ለምን ያረግል ኦኬ ታመጣለን ተከልሰጣይ ደሞ አንቺ አንኮላ እንግዲህ ስነ ስርዓት ይኖርሽ ዋ ቁርምባጥ ይንደው እንዴት ይጋከው ማለት ስድብ ስንገጥ እኔ ነኝ የማሸነፋችሁ ለምን እኔ ነኝ የምችል ለምን እንደሆነ አንቺም ትሳደይ ነ ነ ነ ነ ቁጭ ነ ነ እኔ በስንቱ ልቃጠን እናንተ ወንዱ ልጅ እንደ ሴት እዚህ ቁጭ ብሎ ቡና ያፈላ አንቺ ይሄንን ለጉመሽ ተለጓግመሽ የምትወጪ ምንድነው ይሄንን ቆለለሽ አፍቂቶ እንጂ እንዴ ሻይ ቡና እኮ አምረኛል ሀ ሻይ ቡና አልጠጣና ልምጣት ነው ወጣ ብዬ እነዚህ ልጆች ተሻይ ቡና ውጭ ያውቁም እንዴ አያ በቃ እኔ 100 ኪሎ ስኳር ገዛላችኋለሁ ሽነ ቡናም ምንም 100 ኪሎ ገዛላችኋለሁ እዚህ ውጣጡ በቃ አትውጡ
በቃ ምንድን ነው ሌላ? ቡናው ቀርቶብኝ ነው እንዴ የምሄደው? ዛኩ ሻይ ቡና ስትል ስንት ነገር አለ እኔ። ምንድን ነው ቆይ ሻይ ቡና ምንድን ነው? ኧረ ታብዬ እኔ ሁሉም ነገር አይነገርም። በቃ ወቴሉን ታላያችሁት ያመቻል። እኔ ከሰኞ እስከ ቅዳሜ እንግዲህ ቀጥለጥብ የስራ ይሰራ ነው ሙሉ ሁሉ ቀጥለጥብ። ልብሽ ፈርሷል እንጂ ታኔ ዘንድ የሰራውን ሰሰር አንቺ ነሽ ስራውን ምሰር። ምኑን ስራ ሰርተሽ ነው አሁን? እስቲ አንቺ አሁን ይሄንን እየወጫጨክሽን ስንት ገንዘብ ያወጣውበትን እየወጨክሽን እየተረተርሽ ተመልበስ። ቆይ ቆይ ምን በደሞዝ አንድ የገዘውት ይሄን ለጉመሽ ይገዛልኝ? ይሄን በደሞዝ ነው የገዘውት? የአንቺ ደሞዝ እንዲሁ እኔ እንዲሁ አንድ ቀን አይቼው እንዲህ እንዲሁ ባጠገብ የልፍ ሲልም አይቼው አላውቅም። ይገርመኛል። እንዲሁ የአንቺ ደግሞ የተለየ ነው። እኔ እኮ ደሞዝ ስለኝ እኮ ነው የምጠይቅ። ይችማ እንዲሁ አንድኛዋን ለባባ እኮ ናት። እንዲሁ ለአንድኛው እንዲሁ ምን አይነት እንዲሁ ይህች አሜካላ አንቺን እንዲሁ ሄጅ ሄጅ ገደለች ጆቦ ባለ ፋታ ፋትድ ይችን ውለን አሜካላ ተምች ሀይ ለምባባ ይቺ ግራምጣ ሀይ አንቺን እንዲሁ ምንድን ነው ደግሞ አንቺ ምንድን ነው የምሰጥሽ? ምንድን ነው የምሰጥሽ? አይን ሽብረል ምን ታውጭኛለሽ? ጧት ተነስቼ ስራ ነው ማታ ስራ ነው በቤቱ ስራ ብትይ በዳሪው ብትይ አሁን እየተንከባለለ እንዲህ እየተዘለወለ እንደማራቆ ማዳ ልብላ ሃይመሪውን አዛውሮ ተሰው ጋር የተገናኘው እንደው ተሰሳው ወንዱ ተኝቶ ሰርተሽ እያበላሽ ደሞ ተሰው ጋር የሳቅኩ እንደሆን ዛሬ ተማን ጋር ነበርሽ? እንቺ ቅመሽ ማታ መጥቶ ዱላ እንቺ ቅመሽ ዱላ አንፈታሹ እንዴስ? አረ ወጭቀው እንኳን ፈታሹ ታደሰና እንዴው እንዳያ ታደስ አይነት እኮ ሰው ምን ተፈልጎ እኮ አይገኝም ግን አህና መች ሚስት ሰጠው መች ሚስት ሰጠው እሱን አይልምልሽ አርግናት አሁን ለዚህ እንዳንቺ አይነት እንደሰረተኛ ሚስት ቢያገባ እንደማሸጋ ነበር እንዳጋጥመው እንዳልሽውም ልሽን የለም ሰለስተኛ ያገኘኛል አሁን አግንቶኝ ሰላም ሰላም ተባባልን መችም እንዴው ትንሽ እንዴው ጣል ብሎ አትክሽውም ሰበር ብሎ እንደማርጀት አለ ብቻችን እንዴው እስኪ እንዴው ብቻውን ይሄን ያክል ወደቀ ጎንም ይጎዳል ዛሬ ሚስት አብስሮ ካልሰጠ ወንድ ልጅ ይጎዳል አሁን እንዴው ደና ነህ ተባባልንና እንዴ ተሳሳምንና ምን ያልን እንዴው አትንዲው ያጂሽ እንዴው መችም ማዋዩ የሌለ ሌላ ሰው እንዴው እንዴ ደነኛ ምትሆነ ይምስተታል ንብር እጂ ቁርምባጭ ወግጂ ኩክኒያ ምን እዚህ ዝም ብለህ እዚህ ብር ነው እንዴ ስራው እንዳል ዋ ሰም እኔ እዚህ ቤት እኮ በአንድ ጥሮታ ብር እኮ ማስተዳደራችሁ እኮ ዝም ብዬ አይደለም እኮ ስንት ነው ኢኮኖሚ ያርጌ እኮ ስንት ተቆጣጥሬ እኮ ነው ኩንዱ ነሱ ስራ ይለኝም ስራ እስክጀምር ድረስ እኮ ነው ተዛባለ እኮ ላስቸግረ አማገዛላለሁ ከራባት ገዛ አንቺ አንኳን የነግሬሻለሁ ቁርምባጭ ሳይሞቅ ፈላ ፋሮ ቁዝር ምንድን ነው የምታረጉ ግን ወጣችሁ ትኩና አንተ ሳንቲም ይሰጠኛል ብለሽ እንደው የኔ ሰጥቶት ነው በቃ ነይ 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 እስቲ ምንድን ነው ቆይ ነይ እስቲ ቆይ ቁጭ በይ ቆይ እስቲ እንደው ዝም ብለሽ እንዲበረርሽ ዝም ብለሽ መኪናም እኮ ይገጭሻል እንደዚህ ሆነሽ እንዲያካትሽ አረ ቆይ እስቲ ተረጋጊ ወይ እየመጣሁ ነው አትመጣም ምጣትሽ ምጣ ዝም ብለሽ እየመጣሁ ነው ማን ነው ምንድን ነው እኮ ጓደኞች ጋር ልሄድ ነው እኮ ምን አለሽ ጓደኞች ዘንድ ዛሬ ምን አለሽ ለቅሶ አለብሽ ማስተዛዘን አለብሽ ምን አለ ወልዳልና አንቺ አትወልጂ እንጂ አንቺ እንዲህ ዝም ብለሽ መለላ የሸምበቆ ማለት ነሽ ሸምበቆ አይወልድም አይ እንደዛ ማለት አንቺ ወልዳ ከሌ ወልዳ ማንቴስ ወልዳ ከሌ ከብዳ ከሌ ዙሪ ዙሪ ማንቺ በዚህ እግርሽ በዚህ እንትን እግርሽ ቆይኛ ግን ቆይ እንጂ እንትን ምንድነው ይሄ ጓደኛ ይያለው ምን አላልሽኝም ወይ አስተውቂ ነበርኩ እና የት ገባ ምን ጅበለው እስከላይ ገባ እ እንዴት እ ሌባ ነው ወይ ታስሮ ነው እ ሌላ ወዶ ሄደ ይሄ ነው ትርፉ እንግዲህ ይሄ ነው ትራፊ አንቺ ትራፊ ነሽ በቃ የሰው ትራፊ ማን ይወስደ? ከዚህ በኋላ መጀመሪያ ተቀለብለብሽ በማይሆን ነገር ጥምጥቅ ታያለሽ ኋላ አላምጦ ይተፋሻል ኋላ የኔዳ
አንቺ እዳ እቆብ ብድር መጀመሪያ አታጠኝ ምንድን ነው ማን ነው ወዴት ነው ብለሽ አታጠኝ አጥንቼ ነበር እኮ ላንቲ ያስተውቁ ግን እስለው ፈልግልኝ ለይ እሻልኩና ወነቱንም አንድ ሰው ነበር እንዴ ልብ የከጀረ እሷን እንዳላነጋግርለት ደሞ እንዴት አነሳነስ ቡና ፍርታሰጥማ እሷም ደሞ የባሰች ሆነች አይው አሁን እኔም እንዴው እሱን ያሸተብለሽ አራ ይወጣዩ እንግዲህ እንደፈቀደ ይውጣ ይወረድበት ቆይ እንጂ እንዴው አንቺ ቡና ፍርታ እንደራስ ያታዩ አቋ ሰነስ የታንቶ ጀርሽ ሰለፈነ ድንሽ ለፈጠ አሁን እንዴው ጣላት የናችሁ እና እንግዲህ እንዴ ጣላት ያ እንዴው አረ ነገር ማለና እንዴው እኔ እንዴው ደፈሽኛት የኛና እንዴው እንዴ እንደ ያ ደነስ ባል ነበር እንዴ እኮ መጣ እኔ አንኩ አገታ ነው ለዚ ነው ግን እንዴ እንደሱ ያለ ሳንድኛው ደሙ ያረጃል እርጅን ነው ተጫነው እንደሱ ያለ ሰው ተሆነ እርጅን ነው ትንሽ ብዙ ነው ኩራት የሚባል አይደለም እኮ ደና እኮ አይደለም እንዴውን የነገ ምሳሌ ነው እኮ ያለው እኮ ምሳሌ ነው አረጀኩ የሚባል አይደለም ደና ነው ምንም አረጀ እንደሆነ እኮ እንዴው ሁሉን የነገር ያየ ዋጥ ያለ እንዴው መኩሪ ያሳደራል እኮ እንዴ ያሳደራ ታዚህ ታጉብሉ ተቁታረው እሱ ይሻላል እንዴው ዋጥ ያለው ነው እንጂ ጉብሉም ማናት እየመጣ ያየ ይሄደ ድርሶ ይሄደ መቾነ ያንቺን ይያየሽም አልሆነም ይያየሽ ወይ ያንቺን ትዳር ያዘች ሰይሴ ተብሎ ይሄደ ተብለሽ ያለሽ አልሆ አልኮ ሆን ብላ የሱን አታንሽ አንቺ ወንድ እሱ ሴት ሆነ አታ ቆይ ተረጋጊ እስቲ መነጋገር አለብን አሁን ስለጠፈው ሰው ምንድነው ሌላ ወደደበት ምክንያት ታንቺ ምን አጥቶ ነው ምን አጥፍተሽ ነው አትበይ እንግዲህ እንደፍተሽ ስትይ ሰው ተመስያልሽ እንግዲህ ያካለልሽ ነው እንግዲህ ዟሪ ሆነሽበት ይሆናል የትቶሽ ሄደ መጀመሪያ ለምን ትክለበለበልሽ አንቺ እረጋጥ ረተው እናንተ ልጆች ረተው አቃጥላችሁ አትድፉ ረተው ኒ ዋላኒ አልጋ ላይ ይዋልኩ እንደው ወይ ለልስተው ረተው አብ እንደዛ ትበለኝ ምን አልኩኝ አሁን ዛሬ አይደሉጣ ያልኩኝ ወዲ እጪ ወጭ ልጣ አይንሽ ወጣ ወጭ ለምፈን እጪ እንደው ይን እጪ እርጥብ ቂጣ ቀዛንሽ አንቺ ታይቶ የሚጠፋ እናንተ ጋር እንደውስ አሁን እንግዲህ አይደል ስትንቋለሉላ አንድ ነገር ሳትፈጅድ ከተማውን ሰው ስታጣ አስፋልት ስታጣብሙላ ትመጣለህ አይዞ ቆይ ላንተ ሽልማታልኛል ቆይ ያቺን ሸሚዝ የነሰጣለ ኮሌታው ያለቀች ዝግርጉማ አዎ እንጃ እንዳንድሽ ገንዘብ ትጠይቂያለሽ አሁን መጣሽ ቆይ ካልሲም አለል እዛ ይቆም ነይ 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 ነስቲ ነስቲ የት ነው የት ነው ማናልሽ የት ነው የምትሄጂ የት ነው የምትወጪ ጓደኞች ጋር እሁድ አይደል ዛሬ ተሰባሰብ አሬ እናንተ ጓደኞች ምንድናቸው ነስቲ ቁጭ በይ አንቺ ደግሞ ምንድን ሆነሽ ነው እስቲ ንገሪኝ ዋ እሁድ ብንወጣ ምን አለበት ምንድን ታረጊ ነው የምትወጪ አየሽው አርት ዳርን አየሽው እኮ ወይ ለልስ ብጀኔ ምኮ ተስፋ ቆረጥኩ ወጣሽ ገባሽ ምን ትርጉማለሁ ወጣሽ እዚህ የሰው መጠቋቋሚያ ከመሆን ውጭ እንዴ ደሞ ይሄን ደሞ ይሄን እንትን ብለሽ ይሄን ቆልፈሽ እንትን በዚህ ተቆላልፈሽ አረተይ ውዴታይ እኔ እናንተ ትልቅ ደረጃ ትደርሳላችሁ ብዬ ከምበል ደፋ ይያልኩኝ እናንተኝን ለመድፋት ትወጣላችሁ እና እንዴው አያታጂ እንዴት አይነስት እንዴት አይነ እንዴው ምን ሆነልሽ አህ መሽታ አልገጠመው ምን ይሆነ እና እንደው ምንሽ እንደው እንደሱ አይነት ባል ብታገኝ ነው ምንሽ እንደው አንቺ ምሳሌውን ነው ምሳሌውን ነው እንጂ እንግዲህ አላተሽ እንግዲህ እሱ ወልደስ ያባትና የልጅ ልጅነት አይል ያለ እንደው ምሳሌውን ያል ምሳሌውን ነው ቢሆን ግን ሸጋ ነበር ቢሆንማ ይልሽ ቢሆን ጥሩ ነበር ግን አይሆንም እኔ እንደዚህ ያለ አንደኛውን አርጃታ ልስ ይሆን ነበር አርጃታ አንደኛውን ያባትና የልጅ ልጅነት እንደው አድም እኮ ያልኩሽ ነው እንደው ቢያገኝ እንዳንቺ አይነት ሲሆን እሱ ቢያገኝ ደና ነበር እንኳን አልኩኝ እንደው ብታገኝ ተይው ተይው አራ ምን አልኩሽ አንተ ያንን ማሽ ምርጃ ምናምን ይመጣል ብሽልሽ ነው እሱን እንዳለው ቢያድር ያጠድፍኩት እናገሽና ተቃጤ እንዲሆን እና ፈልግለት አንቺ ለታደሰም ቢሆን ፈልግለት አንቺ ትሻያለሽ ብዙ ሰው ታውቂያለሽ
የኔን እንደሞተ ቁጣሪው የለም በቃ አውቀ ነበር እንዳስብሳካ ሰጋ ነበር እንዴ ያረጋል በእንግዲህ በምኑ በዚህ እንዲው በየታጌ ትዳር እንዲው በፈለገው እና እንጓደላለ ታገኘውማ እንዴ እንዳንቺ ለምንሽ እንደ ታታሪ ሆነች እንዲው ሸጋ ቤቴ ቤቴ እንዴ እንዳለው እኮ ተፈጠርኩኝ የብቻ ነኝ ማን ትየምልኝ እኔ ብቻ ነኝ እንዴ ተፈጠርሪ እንሰርሉ ቤስተኛ አግቢ እንትለኝ አግቢ አልኩኝ ግን የሄደሽ ግቢ አልኩሽ አግቢ ማለት ደሽ ግቢ ማለት ነው ባላይ ግኝ ቤት ተቀምጪ ወጣ ቤት ተጎዳ ፈልጋ ፈልጊ ባትሪ ይዘሽ ፈልጊ እንጂ ባል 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 ይዘሽ ፈልጊ እህ ወጥ ቢ ባላይክን እና አደነው ምትወጪ ምን ልስጥሽ የኔ ባላደኝ ባላደኝ ምንድን ልትይዥ ተባረክ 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 እድሜ ይስጥ ተባረክ እንጀራ ይስጥ ደሞ ደሞ ስንት ነው ባላድን ነው ሞጣ ነው ምትኛና ፈላጊ አጥቼ የሚያወራኝ ወንድ አጥቼ አይደለም ሳላ ነው የተቀመጥኩ እሺ ምንድነው ለፊቱ ባሌ ተቀለብልብ የገብቼ ማይሆን ነገር አይቼ እንትን ሳልል እንዳልፋታ ብዬ አሁን መጠናናት ያስፈልጋል እያጠነሽ ነው የከተማው ወንድ እንዲያል ይወጣሽ አንድ ሰው ነው ማጠና እየተጠናና ነው ጥናት ላይ ነሻ አረጋጋጂ ተቋረጥ ተቋረጥ የኔ አጥንታ ስንት ሰው አጠነሽ በጥናት ነው ታኮሪ ወንድ በማጥናት አንተ ሰው ጋር እየተጠናናሁ ነው አስለጅተሽ ነገርኝ እንጂ ውዴ እያጠናሁ ነው እሺ እየተጠናናን ነው እሱም እያጠናሽ ነው አንቺ እሱም እያጠናኝ ነው ከዛ እንደባለፈው ባሊ ቶሎ ተጋብተ ምናምን አንፋታ ተጠናንተን ተጠናንታችኋል ብዙ አመት እንኖራለን አይደል አልፈታም ከዚህ በኋላ አትፈቹ ቆይ አገኘሽው ግን የምታጠኙ ነው ነው ዝም ብለሽ ነው ገና ከተማ እንዲጀብጀብ የሚለው ወንድ ነው የምታጠኙ እየመረጥኩ ነው እየመረጥሽ ነው እንዴት እንዴት እናምናሉ እያልሽ እንዴ ያልሽ የመረጥ ያገለብጥ አይደል ሁሉችንም እያጠናሻቸው ነው ብዙ ሰዎች አውርቻ አሁን ሶስት ቀርተውኛል አሀ ከዛ ደግሞ ምርጣለሁ ደሞ ሌላም ሰው ሲመጣ ደሞ ትመርጫለሽ ሌላ ሰው አይ ለሚጠና ሰው ቢመጣውም በመሃል ደሞ ታጠኛለሽ አዎ ስታጠኝ ስታጠኛ አንቺ ተጠንተሽ አልቀሽ አጥንትሽ ቀርቶ ትቀሪያለሽ እንዳገባት ፈልግ? አዎ ፈልጋለሁ ግን ልጅ ጥናቱ ጊዜ ወሰደብሽ አንቺ ማነሽ ቆይ የቆይ ወንድ ምን ዩኒቨርሲቲ ነው ምንድን ነው የምታጠኙ አንቺ ምን ፊዚክስ ነው ኬሚስትሪ ነው ምንድን ነው የምታጠኙ ዋ ካትዳር በፊት መጠናናት አታውቅም? አላውቅም እኔ ያገባኋት ባለቤቴን መጀመሪያ አጀዋት አጀችኝ ወደደችኝ ወደድኳት ቤተሰብ ጠየቅኩ ጠየቀች ገባች አገባኋት ሆ ተባለ ተጨፈረ አሽንግሪ ያልወጋ ተባለ ገባይ አገባት እናንተ ተወለዳችሁ ቀጠለ ህይወት እንደዚህ ገና አጥነተሽ እንደ ደሞ አንዱ ሲመጣ አጥነተሽ ያንን ሰጥ በጥናት እድሜሽ ጨርሰሽ ነገ አንቺን ማል ያገባሽ ነው አንቺ በመርኳዝ እስተምታጭ ነው ምታጠኝ መጀመሪያ ትምርትሽ ነው ማጥናት መጨረስ ምን ያረጋል ስራ ላይ መዋል ሻውዲት ፍጭ ደናል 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 ደናል
እስቲ ከውከዋት ልጁን አግሽ እስቲ አግሽውን ያልኩኝ ዛ እንጆ ነው እንትኑ ጣብለት ስለዩ ምን ደምስበት አይደልሰኝ እኮ ምንድን ምንድን ነው እንት ወሰጁ ጋቢውን ነው ይማታ ለብሷል ማታ ተሰጠኛል እንዴ አሁን እድሎቹ እንት ዲሞኝናት እንዴ አንቺ ያለ ተብሎ ነገር አለ በይ እንግዲህ አፍናን የማ ያባትና ያልጅ ያባትና ያልጅ ልጅነት ያለን ሰው ይ በደን ወይ በይ እስቲ ደና ወይ እዚህ አጋድሞ መናገር እንዴ ለኔ ነው ጎሚው እንዴት እሱን እዚያ አሳንቋቋ ሽማግሌ አክ ምን ወጣኛ አገ ተፈልገ ይሷታገበም እንዴት ዳንቺ ያለ እንዳንቺ ያለ
ገንቺ የለ የምትል ዋ ኮሱ እድሜው እንኳን ገና ነበር። እኔ እንደው እሷ እንደስ ይበላት ብዬ ነው እንጂ አባትና ልጅ እንሆናለን ያልኳት። እድሜው እኔም እናቴ ስትዋል አውቃለሁ። ሞሳ ከፍ ቢልም ታኒያ ዋ እንግዲህ ያን ጊዜ ፈልግልኝ ተሚለኝ እንዲው ያጅሽ እንዴት ነሽ እንዴው ብንኮሃን አንቺ ጠንካራ ሰራተኛ ነሽ እንዴ ነው ብሎ አይነግረኝም ነው ወጥ እሱ ሳጋድሞ የሚናገር እንድር ጋድመሽ ሁላ ዋ የምገመጣ ዲ አሽሙሩን ያንገመጣ ዲያ እስቲ ቆይ እስቲ ቆይ ግን ማ ልቀየር ነው በቀስተኝ ነው ልጅ የለኝም ማልኩሽ እኮ የውብድ አርተኝ እንጂ ደና ዋላችሁ እንዴ ነህች እጄ ሰው መጣ እንግዲህ እንዴ ነሽ ያለም ወርቅ እጄ እንዴ ነሽ ሰላም ነሽ እንዴ ነሽ ቁጭ በይ ቁጭ በይ ዋ ምን ነዛሬስ እንዴ በደና በደና ነው እሰይ ደና ነኝ ደና ነሽ አያለም ወርቅ አይ ማንበብ ወዳለሁ ሴት ሁለት ደሞ ያው እንቺ ኮዝም በየኮ ነው ምን እሱ ነው ያለኝ አንድ ልጅ አራዲያ እንዳሉ አትቁጠሪያቸው እነሱን ጉዳይ ታየው ያለም ወርቅ እንዲያለ ጥናት ድዋል ጥናት እንትን ብለው እንዲያ በፊት የነገሩኝ ነገር እኔስ ወሬውን ይዤው መጥቼ ነው ምንድን ነው እንዲያ ምሽት ትፈልግልኝ አላሉኝ አረግ ናና ስማቸው ግባ ወግዚ እንትን ልንይዝ ሆኖ ነው ውስጥ እሰይ ጀሮ ቴብ ማለት ነው ጀሮ ሪከርድ ነው የሚያደርግ ኋላ ደግሞ ለልጅ እንትን ይሉብኛል ይናገራል ብሎ እ መቼስ እና እንደ አግኝቼ ነው ምን ብዬ መክራችኋለሁ የኔ እንትን እያልኩ ብዬ ነው ስራው ገፋፋው ተኝማ ታግዘኛለህ ብዬ ነበር አንድ ቀን መጥቼ ነበር እዛ በቆሎ በግሩ በግሩ ማዳበሪያ ማርግበት ብዬ ቻንድ ብለህ ሆነልኝ ብዬ አግዘኝ ነበር ቀደም አርጋት ነገርኝ ነበር አንዱ ስለ አንዱ ደግሞ አንዱ ወዳጅ ነበርኝ የሚገርመኝ ይሆነ ባለውለት እሱም የሆነ ነገር አማክሮኝ መኮን አረ ሰላም ነው እንዶ ይስተ ነገር ፈልጎ እንደገነኛ ቁም ነገርኛ ሆነሽ ልጅ ፈልግልኝ በሱ ተወጥሮ የነበረ እንዶ ቀን ነው አገኘውለት እኮ አንተ የሰው ማግባት መፍታት ማግባት መፍታት ነው ሰው እኔንስ እንደዚህ እንዳንተ አንድ ሰው አስቸግሮኝ ዋ እኔ ስየ ፈለኩት ገና ተመጀመረው ማላገባም ነው ተፋቱ ነው አላ ተፋቱ ነው እናንተ እኮ መስማማት እንዲጠፋ እኮ እንኳን ሰውና ሰው ጉልቻና ጉልቻ እንኳን ይጣላል ምንድነው ግን ምንድነው ግን ይዳር ብሎ ከገባ በላይ ሰው መታረቅ አለበት ዛሬ ቢጋጭ ነገ መታረቅ አለበት እማ ብዙ ጊዜ ነው ከሚገርም እንደው ደስ እንትን ምስታምጣሊ ብሎ አይንቸ ነበር አሁን ሰሞኑን እንግዲህ ለድና ልንገሩ ብያለሁ አራ የማጥሩ ነው ባንተ ሄደችማ ምን ሸብሪት ነው እንጂ ምታመጣለህ እ ለኔስ ግን ያው ብቻ ደናና ጠብቀናት ወቅታ ጠብቃለች እንጂ ሙያ ትዳሯን ከጣርጋም ትይዝናት እና ትዳሯን ከጣርጋ ከያዘችው ትሆናለች አው ያው እና ዲያዋት ምን ይታልናል እ ዲያዋት መችስ የሙያዋ ነገር እሙች የሙያዋ ነገር መችስ መችም እንደው ወንድ ቢሆን አገባት ነበር ሴት ሆኝ ነው አንቺ እኮ ጎበዝ ነሽ እንደውነት ይን አንቺ እኮ ጉዳይ አታያዥ ጉዳይ ታያሽ እኮ ጎበዝ ነሽ ወይ መልክ እሺ ወይ መልክ የጥራቷ ነገር መቼ እንዴ እንዴ ሲነኳት ትቆሽሻለች ሸጋለት የጥራቷ ነገር ያንገቷ የአይኗ አበባ እንዴ ዝም ብላ ኮስተር ብላ ፈገግ ስትል ገደል ነው የምትከተ ገደል ታይቶ ወደ ኋላ ወመጭስ እሙጭ ወገባ እንዴ ቾና ይሄ ተወደ ኋላ እንዴ ታዲያ የጦቷ ነገር ራ እንዴው ምን ልንገርህ ዳሮ ምን ልንገር ረከረከረከረ ታስጎመጃለች ታስጎመጃለች አረ አንቺ በመዝረሻችን የጥርሷ ውቅራት የጥርሷ ውቅራት ደሙ ራ እንዴው መቼም ሲሰራት ሁሉ ሲሰራት ነደረ የት ነው ያለ ያሁን በቃ እኔ በእንትን ልበል እንድትቃ እሱ እንዴው ለዚያ ጎበዝ ሰው ገማያች ሴት ናት የምታስቀምጠው ግን እኔ በቃ እቺ ናት ዋላ የተና በጣሻት በቃ ተምጣ አሁን በቃ እኔ ምንም ሌላ ነገር እንትነት በቃ እንዴት በቃ ወይ አይደለም እንዴት ስታውን ሳታገባ እንዴት አግብታለች አላት እኮ በል እና እኔ ደበልኝ እንዴ አሮ አይደለም እና እንግዲህ አለ በህይወት አለ ነው እና ምን ሆኖ ነው ምን ተፈታ ነው ፈትናት ፈትናት
ተፈታች። በምን ምክንያት ነው የተፈታች? እንዴት? መች ቀን ሲጥል መቼም ግም ነው። አንድ ቀን ወደ ገበያ ስትደቅም ባተሸከመ አንካ ያንን የውበቷን ነገር ያየው እንደ ተፊት ተኋላ ተፊት ተኋላ ሲሆን አይቷል በርቀት ባለቤቷ። ባንድ ጁ እንዴ ታርጎ ቢያንጠለጥል ሲጥያሰው እጂ ማንን ባሏ ያንን ሰው እጂ ሲያስገድዳት የነበረው ቀንቶ አገብ ብሎ ሲ እናተኛው ነው እናተኛው እንዴ ሲጣርጎ ገሎ እስር ቤት ነው ያለ ወደሙ ገሎ አየህ ነው አገብሎ ተገድሎማ አገባ ብሎን እንዴት ምን አስክሪን የሚያገኛ እንግዲያ ምን እቺ ማን ታረግልኛለች ያለም ወርቅ ነው ራስፈሩ እንዴ ና ስማቸው ስማቸው ናማ መሳራምጣ እን በዚህ ገለሽን ይመተጅ ይያልም ሚስትም ታመጭልኝ በመሳራ አረቷው እዲ ተንቁም ነገር አረጋው እንዴ እንዴት ስንት እኮ የኔን የሚላታል አረ እንደው ታይኝ ዋ ምን ሞትን የኔን ምን ያረጋል ሞት ናት እኮ እሷ ጣረ ሞት እኮ ማለት ናት ዋ እንዴት ያለች ናት አረ እንደው ታይኝ ዋ ሳይሞት አይ ባ እንኳን ማረጋት እንኳን እንደሰማት ቀረች በያትና የዘልጄ ገባለው በነጋተው መቃብር ቤት ነኝ ያ እንዴ አንድ ቀን አብሪያት ሆኘ እዚሁ ሞቴን መርጣለሁ ነበር እንዴ ሳይሞት ለዚህ ልጆች ልቆይላችሁ ዋ ያለሞት ተሞት ቀረው በእኝ ምን እንጂ አንቺ ሰው አጀህ ብሎ አንቺ አንቋ ያገደለ ሰው ነገ ሲፈታ አግብቻ ሲያገኘኝ እኔ ተመሪት ፈታች አይደል እንዴ መደባር ነው እንዴ ምሰራብኝ የሰው እቺ ምስቲ እንግዲህ ያለው ነገር ነግሯለሁ እንግዲህ ተስማሙ ግን አንተ አንዱ እንዳትጣላ ከሙሽራይ ጋር ፈታለሁ ብለ እንዳትጣ አረ ሞኝ ነኝ እንዴ የሌለውን ያያየው እንዴ ከዛ ታልተማርኩ ምን ሆኝን መፈታ ኮንዶ እሷ ስትናገር አንተ ይችላል አንተ ስትናገር እሷ ይችላል ትዳር እንደዚህ ነው የሚሆነው እዛ ካልኩልማ ለችለችማ አይሆንም እኮ ነው በትዳር ላይ መቼም ግጭት መፈጠሩ አይቀርም ጠመስ ስናረግ ላይ ከላይ ተናገር ነው እንጂ እሷ ባለው እንደዛ ሲኛ ምሽቶት ስቆድራል ጅቦሰድ ስናረግ ደም መበጥበጣችን አይቀርም ጣጡ እኔ ማን ነው ስክሪ ሰለ በግ ጣጡ ምን ካፌ ነው የምትመስይ ጣጡ ስለ ቁጭ እንዳለ ቀረ እኛ ካለ መጣር ምን ይበል ነው ካጥቀስ ያለ ሲሰክ እኔ እኮ ዝም ያን ሁለት ሶስት በየሰን ማለት ግሪያ ገብ እንደው አንዳንዱ ስድብ ይሳደባል እንደው ልማታ ልማታ እኔ እኮ በግ ነው የሚያረግኝ እንደ ተክለል እንደው ተክለል ብየለት እራት እራሱ አይደለም ምን ተጠው እንግሪያ ለምንድን ነው እኔ ደግሞ ምትየው ደም ስሬ ሁሉ በቃ ሙሌ ነገር ነው በቃ ትሳደባለህ አረ እንደው ፈታ ነው ምን ፈታታት ማስቀየም ፈታታት ምትታሱ አንዳንዱ ሰው ማስቀየም አይቀርም መቼም ካረቂ ጥሩ ነገር ይወጣል ብየ አልጠብቅም ጥሩ ነገር ሰጠኛል ለጥላለሁ ብቻ ነው የምትጋደም ትደሞ እንዴ ለጥ ነው ምንም እንዴ አልናገርም አረብሽም ነው ከቀመስ ኩንስቶ እንዴ አራ ልማታ ልማታ ትላለ አረ የለም ልማታ ትወትላለ ምን አርገይ ነው ተገለፈላለ አንተ ትንሽ ገንፈል ትላለ እንዴ ያለ ሰው ጋር የምታገለኝ እንዴ ያስፈራል ጎበዝ ነኝ ጀግና ነኝ ስለው ይለ አሃ ስምጣረብ በጀግንነት እኮ አይደል ሰው ላይ ሳይደርሱ ነው ሰው ላይ እየደረሱ ጀግንነት ይሄ ነው እንዴ አንድ ሸጋ መኮንን ሰው እጃሉ ብቻ እሱ ዘንድ አመንታ እሱ ሸጋ ነበርኩ ይሄ አሁን ሚስታጨው ሳይሆን ሞታጨው ነው የሚባል ሙት ሞታጭተሽ ነው ያመጣሽልኝ እንጂ ሚስታጭተሽ አላመጣሽልኝም ይሄ ላንቺም ጥሩ አይደለም በሰነብትስ ይሻል ይሄ ፈልጋለ መፈልጓለኝ ያህል ሳጣራ ቤቶች ተው ኦሮ ምን እቺን ማን ይነካታል ነገ ከነገ ወዲያም ያው ከራሚና ይሄ ሰውዬ እኮ ገና ነገ እኮ አገባች ሲባል እኮ እስር ቤት ንዶ ነው የሚመጣ እኮ እኔ የሚያጠፈኝ ወዲ አረታኝ ዋ ወሬ ትቀረል ምን ዋ ወዲያውም ደግሞ ነገ ይፈታል ምን ዛሬ የፈረደው ዳኛ እኮ ነገ ሊታሰር ይችላል ተውማ ፍርድ አይታወቅ የዘንድሮ ፍርድ አይታወቅም የፈረደው ሰውዬ ራሱ ተፈርዶበት ሊታሰር ይችላል ምን ይታወቅ ምን ነዛ ቀኑ ተዘበራርቋል የኔና እኔም የተዘበራረቀ ነገር አልፈልግም ታዩ ይቅርብኝ ሆ ካንቺ ጋር አድር የሲነጋ ለሞት ለሞት አይደለም ወይ የተፈጠርኩት አለ ያ ሞኝ ዘፈን ይሄውን ይሄ ዘፈን አይጠቅም በዚህ ባውኑ ግዜ አይሆን ዘፈኑ ሸጋነ ሞኝነት አይደለም ሞኝነት ተማለሙ በይ ሌላ ታለ ሌላ እንዲ ያላገጣ ምን ያላለ እንዲ ያላ ያማይገል እንትን ያልሆነ ወዲው ሞት የማይወስድ ያምጭ ምን መጣፍ ምሽት አርገው እንደው ስበጥሎ ታዩ ቡና ጥጭ ግን አራራ ያለ ወርቄ ይቅርታ አርግልኝ ይኸውልሽ እኔ መቼስ ታውቂኛል ተሰው መጋጨት አልወድም ምን አስፈሩ አንዱ ወ ፈራ ፈራ ምን ያስፈራ አጀህ ብሎ እኔ አገባህ ብሎ
ከባር ነው። አይ በይ በይ የመከረሽ አስገድብ ያለ ተስፋ አለ እንዴ? ሰት ለሰንበት ብቻ ያለወርቅ ለሰንበት ዋ እንዲያማሰው ልኳት ነው ተልኮ ዋ ሆ አይድረስ እኮ ነው። አተ ተማሪ ቁማ ደስቲም ቁራሽ ነገር ስጠው እ አልተጋግ ማን ይጋግሯል? ማን ይጋግሯል? አንተ እንትን ብድር ብድር ሸጋናት ብድር በምድር ነው ምትል እ ሸጋ ነው እንትኑ ብድሩ ነው ምትል ቁጭ ቡናውን ቀጥል አይዞ አርግ የነገር እንደውም ባለፈው ለነገረም የዛሬ ሁለት ሳምንት ነው ማለት እዛ እንደመደነቂያ ሻይ ቤት እንደዛ ቢጣሉ እንደው ባላገበ እንደው ምንም በማያገባ ዘለገብት አሁን ያን ሰው እንደው ሏጣው ለጠቅለጠው ምትል ምንድነው አጠፋ ተወኛል ወንድ ልጅ ነው ተወኝ ሲለው ለምን አይቶም ያም እንኳን በሰልሆን አለ ያን ያንተ ስትናደድ ትጣላለህ እኔ ላይ ምትፈርደው አይደለም ዋ ታበረደ በኋላ አንተ እኮ እንደገና ደግሞ ያላገለን ተው ሲባል እንደ ሽማግሌኛና ክብሩ መርሲ ይችላል ተመልሶ የሚያነዝር ምንድነው እየጠጣችሁ አረክ ማንሽ ቆይ በይ ማባከን ተልተለው ይልቅ ቡና ይውል ሲሰኝ ይልገረብኝ እነሱ እኮ ታራ አሁን ታረቁ አግባብ ተናቸው ግን አንተ ምን ለማለት ፈልገህ ነው እንደዛ ያልከው ብለ እንደገና ጸባናሳ እኔ እኮ ይሄ ይሄ ጸባይ እኮ ማለት ነው ጧት እኮ ቢያዩት እኮ ሌላ ምንም እኮ የሚንቀሳቀስ ጸባይ ይውጋል ግን አረቄ ስትይዝ እንደሌላ ያርጋል እ አሁን ተዋል ተረጋጋ ተረጋጋ ተረጋጋለሁ ቆይ በል እንግዲህ እስቲ እንድና እኔም ወደ ጉዳይ ሲሄጀ ልንገርኩ ልንገረው እንዴስ ነው ለሁላችሁ እንጻፍ በዚህ ተመለሳለህ አንተጣ አጣጥቶ እንደው ዛሬስ ምላችሁ ነው ልትጋብዥን ነው ዛሬ እ አጣጥቶ ይየ ነው ሸጋረጭ ታዩ እኔ በቃ እኔ በቃ አንተ ጨምር እኔም ደርሼልኝ ከዛ በልኩ ታዛን ዲ ያለብን ታዩ ታዩ ኮራጭ ስራን መስረም አረክ እንዴት ነሽ? እንዴት ነሽ? ሰላም ነሽ? አመጀሳ ማንበብ ወዳለሁ አጂሽ እንዴት ነሽ? ደህና ነሽ ወይ? ዛሬ ነጭ በነጭ እንደው እውነትም ሰንበትን ሰንበት ያረክሽው አንቺ ነሽ? ሰንበትን አንተስ ምን እንደዚህ አበባ መስለ ተቀምጠህ ምን ላርግ አለሽ ነው ምን ላርግ ደሞ አምባሳ ሆንክ ገና ወ አማረብህ እኮ ምን አዲያ ምን ምርብኛል ምን ያወቅሽው እንዴት ነው ያ ነገር ያልኩሽ ነገር እንዴት ነው አገኘሁልህ አገኘሁልህ እንደው እንዴት አይነት እሙች አረ እንደው ተወኝ ና ና ስማቸው ወስተ ገባ ማያችን ኮቴን ስቀላት እንትን ተኩስና መተኮሻው አለል እንትን ካውጀው በዛ ተኩስና ስቀላት እዛ ቆም ሳጥኑ ላይ ጥቁሩንም ነጫን እሳት እንዳታስበለው ቀስ ብለህ ይኸውልህ ቀስ ብለህ እዛው ጨርስ እ እና ተገኘች እንደው እንዴት አይነት ረጋለች መቼ የትየ አራ የሙያዋ ነገር መቼም ቀጭን ፈታ ባላ ታስራል አራ አልታሰረም ባላ አላት ወይ ነው ታስረ ባለ አራ ይል አራ አይደለም እንደው ድንገት የተሳሰረ የታሰረ የነፍስ ያጠፋ ሰው አልወድም ብዬ ነው ለማሰረም የዚችስ እንደው መቼም አትብላ ሲለው ነው የተፋቱ በስስብታ ምንድነው ፈትናት የፈተለች እንደው ፈትናት መቼም ወርቅ ነው የምትመስል አልኩህ ቁም ነገረኛ ናት እንዴት አይነት ቁም ነገረኛ ቤቴ ቤቴ የምትል ትዳር ትዳር የምትል እንጂ ነው አዎ እና እንዴ መጨረሻው ነው እንጂ ዋን ነው እሺ ሸጋናት ሸጋናት ነው ታናት አልኩህ እንዴ ሸበላ እንዴ ልጆችን ተስማማቸው ብቻ እንዴ እነዚህ ልጆች መክራ እንዴ የት ገባችሁ የተወጣችሁ ብላ ምታስተዳድር ትሁን እንጂ ግድ የለም አለች ቁም ነገረኛ ናት አስተዋይ ናት በጣም አስተዋይ እና አንተን ምትወናት እና እንዴ እንግስት ለማክረው እስቲ እንደው ብዬ የት ናት ማናት በዚህ በመንደሩ አውቃታለሁ ሌላ መንደር ነው አውቃትም ሌላ መንደር ነው ያለች ማን ነው ምንድናት ፈታለች ባሏማ ምን ሁና ነው የተፋታይ እንዴት ሰው እኮ ያላመን መቼም አይፈጠር ምን አመሏ ምንድነው አመልማ ኑሮበት ነው የፈታችሁ እ የፈታችሁ አመል ኑሮበት ነው ምን አመል ነው አመሩ ምንድነው እንደው መልካም ወላጅ ናት መቼም ወልዳለች ባናት ባናቱ ባናት ባናቱ ወንድ ወንድ ልጅ እና ምንድነው እንዴት ወንድ ወንድ ልጅ የምትወልጅ ሴት አትወልጅልኝም ወይ የብሮ ፈታት እ በዚህ ምክንያት ተፈታ ስንት ወልዳ ነው አራት ወንድ ልጅ አላት እ አራት ወንድ ልጅ ስንመለስ መጣለም ችግር የለውም አንቺ ዋ ሻይን ቆይ ነኝ ነኝ ምከፍል ቶዋ ቶኔ ቶ አረ እንደው ባለም ተበቀለ ቶ ቆይ ነኝ ምከፍል ቶ አረ ቶስ ባለሙት እኔ ነኝ ቶ ልክፈል እሺ ክፈል እንግዲህ ዋ በሉ ባላ ንከነ በልሽ በል በል
ጨምረ አንቺ አይ ቸም እንደው ብዙ ምን አይነቱ ነው እንዴት አዋረደኛ አንቺ ምንድነው ገርምሽ ገንዘብ አያስ ኮምጭ ይከፍላል ብያለሁ ሁሌ እኮ ደግሞ ሁሌ ሁሌ እንደው ይጠብቅና ተው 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 ይልና ያሞ ሙቀኝና ለቆይላት ስልክ ነገርታለሁ ወይ ደውልለት ልክፈል ብሎ ነበር እኮ ጓደኛህ ወራናትሽም በቃ ሁለቱ ሊቱ እንዳትረሳ የስለስተ ነው ይቱ ደሞ ስልክ በዙ አብራ አች በቀር በቀር እኔ ምከር መሰለሽ እኔ እሱ በር ቻት ቻት የስቹን ጉላ በቱ እንዳልልሽ የሰው ትራፊ ነው ልጅ እንዴት ያለ ነገር ነው አች ምንድን ያ በቀርሻል ልጅ ካላውዲ ያነቱ ነው ቀርፋፋው አንተ ና ምን አይነቶች ናቸው ረንዱ ኪልን ግዲያ ለኔ ብቻ አይደለም ለልጆችም ጭምር ነው ያመጣሽ እና አንተ ነው ይወልህ አንተ ወንጂ አንድ ወንድ አንድ ሴት ልጅ የላችሁም ለዚህ ለዚህኛው የሚሆን ሴትም አልወለድሽልኝም ብሎ ነው የፈታት በዚህ ተጣልተው ነው እንዴ ሴት አትወልጅልኝም ሲወለድ ወንድ ሲወለድ ወንድ እኔ ወንድ ልጅ አልፈልግም ሴት ደግሞ መፈልጋለሁኝ ሴት ወልዳለሁ ነው ወበት አሁን ይሄ አሁን አይሆንም አሁን እሷ አራት ይዛ እኔ አምስት ይዤ ዘጠኝ ቤተሰብ ለማስተዳደር ትንሽ ያንቀጠቅጣል ይከብዳል። እንዴ ምን ያረጉ ይመጣሉ እዚህ? እሷናት እኮ ምታገባት እኮ እሷን ነው ልጆቿን አይደለም። ዋ! እዚህ አባታቸው ነው ያቸው ልጆች ወንዶች። ዞር እንዴት አሁን ይሄ ይከብዳል? ታዩ። ያይሆን ወይ ታይሆን? እንዴ ባይሆን ባይሆን አንድም ይሁን ሁለትም ይሁን ሶስትም ይሁን እንዴ አራት ይከብዳል። ዘጠኝ ሳባዛው አይሆን። ዛሬ ቀለብ ስንት ነው? ዛሬ ስንት ነው? ዛሬ አንድ መለኪያ ቡና ስንት ነው? አንተ ወልዳቸው አንድ ቀለብ የምትቆርጥላቸው አባታቸው አይደል? አዎ ቢሆንስ ወሮ እናታቸውን ይዤ እናቴ እናቴ ብለው መምጣታቸው አይቀር አንቺ ደግሞ ተይው ይሄ ተጎታቻለሁ ተይው ይከብዳል። እኔ እንዴ ሌላ ታለ እንዴ ልጅ ግን ቀረችብኝ ግድ የለም ግድ የለም ካሞላዝናት እንዴው ተውለድ እዛው ተውለድ ተባሏ ተባሏ ተውለድ ታያት ተባሏማ ስትወልድ ወንድ ይሆን አስቸገረ ትሞክር ትሞክር አንድ ቀን ሴት መሆኑ አይቀር እንዴ ካንተ ብትሞክር ወንድ ብትወልድ አራራራ ጨምረው ታዩ ታዩ ደሞ አንድ ሆኖ ከሚሰቃይ እዚህ ግድ የለም ታዩ እንዴት ያለ እንግዲህ በቃ ፋዳ ወይ ፋኔ ለባልነት ነው ለረብ የፈለገች በይ አላደለህም በቃ ታዲያ ጤና ነገር ይዛችሁ ነው እንጂ ጓበዝ እንዴት ያለ ነገር ነው? እቺ ደሞ ምን ዋ እንዴ ምን እያዩኝ ነው እዚህ መንደር ግን? እንዲያውራ ነው እንዴ የሚያወኝ እንዴ እንት ፈትፈቱን የሚያመጡልኝ እንዴ ታቆች እንዴት ያለ ሰው መሰለሽ? እንዴት ያለ የተከበረ ቤቱን ያየሽው እንደሆነ የእንትን ቤት ነው የሲሚንቶ ቤት ስምንቶ ቤት ስምንቶ ቤት እንትኑ በህንጣይ ተሰራ ነው ዋ እሱ እኮ ነው ምርሽ አኖ ብረት እንትኑ መስኮቱና አይን በሩን ያየሽው እንደሆነ በመስታወትና በብረት የተሰራ ነው እንዴት ያለ ሰው የተከበረ ዶኒያ ባይሆንስ እንደዚህ ባይሆንስ እኔ ባልን የመሰለ ዓለም የለም እንዴ ባል ክብር ነው ባል አላህ እንዴ አል ራሱ እኮ ትልቅ ክብር እኮ አረ ተወኝማ እንዴ ክብር ትልቅ ክብር ትልቅ መታደል ነው እኔስ ደነኛውን ታገኘውትማ እንግዲህ ዝም ብዬ ተጎልቼ ደነኛ ቢሉ አይገልጾም አሉሽ እንደ ገበያ ድንጋይ ተጎልቼ እዚህ አይናይን ተማይ ባገባ ይሻልም ጉብዬ እኮ ይሻለኛል ወንቴ ነሽ ተቆረቁረኛል ወነት እስከዛ ዝም ብለሽ መቀመጥሽን ሳስበው አንተ ደነኛው ጠፋ እንጂ እኮ ይንጋጋል አደረ አረ እንዴ እንዴ ያለ ሰው መሰለሽ እንዴ እስከዛሬም እንዴት እንዳላሰቡት ግራ ገብቶኝ እኮ አሁን እንዴ ሳስበው እኮ አንድ ቀን ቁጭ ብዬ ተከዝ ሲልኝ ለምን እሷን አላጋባውም ብዬ አሰብኩኝ ኦክ እንዴ ሰፈራ ስቸር ነው አረ እንዴ አራ ደሞ የምትፈራኝ ደሞ እንዴ እንዴ ያለ ደሞ ሸጋ ሐሳብ ይዘህ ደሞ መፍራት ደሞ ምን አምጥቶት ነው ገሪ ናቋርጥበት አረ ስማራ እንዴት ነህ? ሰላም ነው? እንዴት ነህ? ሱብየ ሰላም ነው? ቁጭ ቁጭ እንዴት ነህ? ሰላቸው አንተ ቁርስ ነገር እስቲ አምጣ እንደው የልጅ ቤት እየቀምሸኝ ነው ብቻውን ሆኖ እቀምሸኝ ነው ደና ነው እንዴት ነው ሰላም ነው ምን ነገር ዛለ ዛሬ ስንት አይ አረ አረ ልበል ገበና ያወጣ ደና ነው ደና ነህ እንዴት ነህ
አሁን እኮ ልጅ ሁሉ እንጀራ ሲጋግሩ አርፈደው ምን ብለው ቤቱን አጠራርተው ነው ወጡ። ተሰቃየው እኮ አንተ ጨምረህ። ኧረ ምን አባቱ ምን ሆን ብለ ነው? ልጆች አሉ፣ ጥንጁት ጥንጁት የሆኑ ልጆች አሉ። ጥንጁት ጥንጁት የሆኑ ልጆች ከተማውን እንዲህ ነው የሚያምሱት። የሚያምሱት እንዲህ ነው ከተማ እሞት። እንዴት እንዴት ያሉ ልጆች አሉ? እያጠኑ ነው እያጠኑ። አዎ ጥናት ላይ ናቸው። እና እንዴት ነው አሁን ኑሮ ላይ? ኑሮ እንደዚህ እንደተመቸኝ ነው። እነሱም ያው ጥናት ናቸው። እኔም ልቤ ፍርስ እያለ ነው አለሁ። እስታው ጥሩ አይዞ አይዞ። አሁን ጥሩ ነገር እየመጣ ነው። ጥሩ ነገር እየመጣ ያለፈውም እንደው ያወራንበት እንደው ሐሳብ አሁን እኮ ሌላ ስራ የለኝም። ሰላንተ ነው ስራ አስፈተው አንተ ጨምሪ። ምን ችግር አለ እንደው? ዋናው ዋናው ይሳካ እንጂ እኔማ ሴትን በሴት ሹህን በሹህ ሲባል ሰምቼ እንዴ ሴቶች ስልካቸው እንዴ እነሱም ቢጤ እነሱም ቢጤ ነው የሚያመጡ። አዎ በጊዜ መፈልግ ልጅ ባዲያ እኔማ እንዴ ልቆይ ብዬ ልሙት ልቶ እንዴ ይቅርብኝ ምን ያደርግልኛል ብዬ ነበር። አመሻሽ ነው ግን ስለ አስፈልግና አብሶ ለሚሰጥ ያስፈልጋል። ልጆች ነበሩ ዛሬ እነሱ ጥናት እየወጡ አስቸገሩ እንጂ እንዴታለች እንዴታለች የተሰናዳች እንዴ እንዴታለች ብርጭቆ የመሰልሽ እ ሸጋና ሸጋና እኔስ እኔ ሸጋ የለው እሙት እኔስ እንዴት ተሰናደው እኮ ነኝ ዋ እንዴት እንዴት የተሟላ ሰው ዋ እንዴት ያነበብኩ የጣፍኩ ሰው ነኝ። ይኸውልህ አያታደስ አንተ እንኳን እምቢ ብትል ይቺ ልጅ እኔ እሺ ብዬ አጋባለሁ። እንዴት እሺ ብዬ ስትል? እሺ ብዬ አስማማችኋለሁ። አአ እኔ በግድ ነው። አው ጠልፌ ነው። ጥላፈኝ ግድ የለም እሙት ጥላፈኝ እንደፈለክ እንደሳቱ ነኝ ጥላፈኝ በቃ ለምትል እና አው ልጅት እንዴት ነው? መቼም ሰው ያታደሰ ካለ ጸባይ አይፈጠርም አይፈጠርም። አ እንዴት ነው ሰው ያለ ጠባይ እኮ ይባላል። ሰው ያለ ጠባይ ሰራል። ሰው ያለ ጠባይ ሰራል እኮ ተባለ እሙት ዋ እና አሁን ልጅት መቼም አንዳንድ ጊዜ እንግዲህ ሶስት አገብታ ይፈታሽ ናት። አ ሶስት አገብታ ፈታለች። አንደኛው መቼም አንደኛው ጠጭ ነበር ሰክሮ ማታ ገብቶ እንደው ለማንገራገር ብሎ ጆሮ ግንዱን ስትለው አሁን እያለ ፈቷለች። እ አንደኛው እሷ ናት ጆሮ ግንዱን እሷ በቃ እንደዛ ከፋ ጥሩ ሰው ናት። ያው ማለት አንደኛው ደግሞ ዝምተኛል። አንደኛ የፈታችሁ የፈታችሁ ዝም ሁለተኛው ባሏ ሁለተኛው ባሏ ዝምተኛ ዝምተኛ ባል እንደው ዝም ሲል ጊዜ እንደው አይተው ምን ሆነ ነው ነገር የምትበላ ውስጥ ለውስጥ ብላ እንደው አንድ ቀን በቡና መቀጫ በዘነዘና አናቱ ስትለው ዱብ እንደምንም ብሎ ሞተ። አይ ተርፋ ተርፋለሰ ተርፋለጀተ ይሄንኛው ተርፋል ተመስገን። አይ እሺ አንደኛው ደሞ ኮኮኮ ማጥሩ ነው አይጥሩ አሁ አንድ ማማው ካለብኝ ስንት ነገር አለ። ሶስተኛ አባላ ደሞ ወስላታ እንደው ሲያት እንዲቀበዝብዝ ቀበዝብዝ ይላል ይሄዳል። ከዛ ያናጣታ እንደምንም ብላ ሶስት ዙር ጅምፍ እንደው እዚህ ጋር ምንጅሩን ትመቷለች ዱብ ይሄ ሞቷል። ያው አጠቃላይ ስንት ነፍስ አጠፋይ? አንድ ነው ሁለተኛው ገና ነው ምን ገና እኮ ራሳቸው በማጣጣር ላይ ናቸው። በማጣጣር አንድ ሰው ነፍስ ጠፍቶባታል። አንድ ጠፍቶ ቀጣይ ያም እንትን ጻባይ ሰላለበት ሲት እየተቀበዘበት እየተቀበዘበት አንደኛው ዝምታ ያበዛል። ነገር ውስጥ ውስጥ ይበላል ነገር ይበላል ሰው አልወድምት። አንደኛው ደግሞ ሰክሮ ጠጥቶ እንደምን ላንገራገር ሲል ልጅት ፈጠን ያለች ለሪክ ወና ዋ ቁጭ እና ይችላል ተንዴ ታየት ደሞ ምንም ነገር የለም። ሲያትም አይወዱ መጣጥም አይወዱ ዝምታም የለቡ ተጫዋች ነው ተጫዋይ። ስለዚህ እና ይቻቶንም ቶናል ቶናል ላንተ ቶናል እኔ አሁን ይችን አሁን ለኔ ሳይሆን ላንተ አንተም ቢብትልኳ እኔ እሺ ይያጋባል ለሙተለ በቃ አግንታታ ለራሷን ለሙተለ አሷኩ የኔ ዘመዴ ነው ዘመዴ ነው ዘመዴ ናት እና ምን አርጋት ነው እንትል አታ እየ ነፍሰ ገደል ሰልሳብ ነው እንዴ ወጣ ወጣ እንዴራ የሚያገባት እኮ ሰልጣ አረ ገደል ግባ የኮለሶ በማሰብ ነበር አይደል አስበህልኝ ይሞታል ማሰብ አይደፈን ድፍን አረ ያስቡበት ወግድ ያስቡበት ይላል እንዴ ዋ ዛሬ ምንድነ በኔ ላይ መከራ የታወጀው ይድውይ እ ወግድልኝ ምንድነው እንትል ገረህማ ይውልህ
ሶስተኛው ሞት ያልሁ አሁን እኮ ተሸማግረው ጥሩ ኑሮ እየኖሩ ቤተሰብ ተስማምቷል። ምንም ነገር እሱም ላይጠይቅ ከማን ጋር ከማቹ ጋር ታስክሬኑ ጋር ሞት አላልከኝ። ተቤተሰቦቹ ጋር ተቤተሰቦቹ ተስማምቷል። እኔ ስሞት አንተ ተስማምተልት ኖር ነው ከልጆች ጋር ይሄ አቀደ እንደዛ ነው እንዴ? በፍጹም እኔ አትወጣ አይሪ ህይወታ ደፊ ድፋታ በዱታ አንተ ማን እዚ የማንም ሰብሳቢ ነው እንዴ? እንዴ አሁን የመጨረሻ ይኸውልህ ሰትዩዋን የሚያገባልህ አጣ ነው አይደለ? ፈልግ ባትሪ ያዝና በማታም በጨለማም በቀንም ፈልግ አጣ እድ እኔ የለሁም በቃ የለሁም እኔ እ ሁለተኛ አልፈልግም ሚስት እንደውም በቃ ቆም ያቀራለሁ እንዴ አሁን ከዚህ በኋላ ጸባይሽ ላሰምርሽ ጠበይ ደም ምስት ልጆች አሉት እነሱም አድገዋል እንዴት ያላሉ ልጆች መሰሉሽ በቃ ፈልሰስ ወሳስ ነው ሰውየውን እየተንከባከብሽ መኖር ብቻ አረ ከን ደሞ ወደዚያ ነው ወይ ደሞ ለንክብካቤው ነው ወይ አባስ መስጌ ነው እንጂ የሚይዘው ልጆችስ ቢሆኑ ባያድጉስ ኒ ሞሰሳስ ቢሆኑ አሳድጋቸው ይል አሳድጋቸው ነገ ተነጎዲያ ኔም ወልደው ልጅ እነሱ እህት ነው እንድማይል በቃ ይሁን ሸጋ ነው እንዴ ሸጋ ነው ታሁን እንደዚያ በመስታወት ቤት መኖር አጥተው አትገረሙ ልቅላቆ ይለብሽ ምን የለብሽ ካንቱ ባባ የመሰልዱ ውሉሉን ብታዩ ይሄ አረርም እኔ እኮ እንዴት አርጉ እንደሰራው እኮ እንዴት አርጉ እንደሰራው አይሙ ያልኩኝ አረ ሰውየው እንዴው በቃ እንዴው እንዴት ያለ ሰው ነው እንዴት አርጉ አሰው እንዴ አርግ የት ሀገር ሰው ነው ግን የዚህ ሀገር ሰው አይደለ ከተማ ወጦ አረ ከተማ ዳር ለኔ ያለ ብታዩ እንዴት ያለ መሬትም አለው ምንም ልጆቹ ብታያቸው አባ የመሳሰሉ እሰይ አባ የመሳሰሉ ፈልሰስ ብለሽ ከተማ ሰው መስለሽ ነው እኮ የምትኖሪ ከተማ ሰው እኔ ብሰራስ እንኳን እንዴ ይሁን ባል ይሁን እንጂ ሰራለሁ ስራ ያታደስራ እንዴ ሲሰይ ምን ሆኖ ነው እሱ ባለው ተናደውት አረ ደና ነው ደና ነው ብድርም ቢብየው ነው እሱ አይሞላለት ብድር አደራ ብድር ስለቁጭ ብለ እንዴት ያለ ነገር ታነባለህ ዋ ብድር ነገር ማልኩል ምን ያክል ብዙ ጠይቆ ነው እንዴ? ሟች ዋትና ደፊ ብድር በዚህ ሰዓት ብድር ጠይቀል ሲሳይ ምን ጎደለብኝ ብሎ ነው? ወረም ነው ቃለው እኔ ሊያጎል ነው እንጂ ጎደሉ እሱ በምን ይጎላል? እና የለኝም ባትሎ ምን አናደረ አንተ ብድር አያታል ያንን እኮ ያልከኝ ነገር አገኘውልኩ ምን ትዳር ፈልጋለህ? ልክም በርና ካሳሰን አሳዘንከኝ እኮ ነው ሲሳይ ምን አሁን ግዜ ምን ትዳር ፍቅር ሻላልኩ ከእንደዚህ ያለ ምንድን ያልከኝ ደስ ዋለው ብድር ብዬ መጣው መስሎ ነው? አረ አይደለም አይደለም ምን ደረኛ ነው እንዴት ነው እስቲ ምን መሰለሽ ምን መሰለ ያገኘ ምን የመሰለሽ በጣም ቆንጆ ምስት ፈትናት እዚህ ነው እዚህ ሀገር ናት እዚህ ቀር ያለች ዛታች እናውል ባሉ አይሞተም እሺ ምን ተሞተ መጨመር ሞታል ሞታል ተተናቀ በምንድን ነው የሞተ? ምን በእንት በእንት ነው በዘነዘና ነው ምን የመሰለሽ ሽፍታ ነበር ባሉ ሽፍታ ነበር ሽፍታ ነበር ባሉ እና ከኔ ወሬ ወንድ የለም ምናምን ይያለ እንት ሲል በጥይት ገለበጡት እነማ እ ሽፍታ ስለነበረ የሚፈልገው ሰው ነው መጣ ተገደለ ሞተ እ ከዛ የባሏን ገዳይ ስትፈልግ ስትፈልግ እንዴት አይነት ጀግና ናት የባሏን ገዳይ ስታቆስደችና በኩኩ ለቀቀች ገለበጠች እሱን ደመለሰች የባሏን ገዳይ ሳይ ጀግና ናት። ከዛ በኋላ በቃ እንደው ጧለ የተነሳና ኢላማ ካልካት አሞራ እንዲ ያለ እንደው አንድ ጥይት ላንድ አሞራ ነው በቃ ሰዳ ከቶች አንድ ክንፉ መጣች ፊቷ ላይ ደብ ነው በቃ እኔ የምልህ አሁን እዚህ መንደር እንደምታይ አሞራ የለም አሁን አሞራ ስታጣ ደሞ ይለ ኢላማ ያረገች እንደው ነው ነግራ አይደለ በቃ አንድ የተተኮሰች እየበረረ ክንፉ ነው በቃ ለይታ ጣምብ ነው ፊቷ ላይ በቁሏን የባሏን ጭና ሄደች እንደሆነ ጫካ ኢላማ አንደኛ ነው ጧት ጧት በቃ ኢላማ ልነግራልሽ ዋ በቁሏን ያዘች አይደል መስሏን ያዘች እሺ እና ጫካ ሄዳ ወርም ይሁን ሚዳቆም ይሁን አውሪ ሳታን ተለጥላት መጣ እያደነ እያደነ አደን ወጣ በቃ ባንድ ጥይት ነው በቃ ተተኮሰች እንቅላት ነው በቃ ግንባር ነው በቃ ረግ ያልተ ሰው ነው እንደው ከግቢው አይወጣም መጻፍ ማንበብ ነው የሚወድና ላንተ ነው የምትሆነ ብዬ መርጨከ አይጭ ነው ከቂው ያለው ሲሳይ አሁን እቺን እንኳን የረግል አረጋት የዚህ የመንደሩ አካባቢው ሰው ራሱ ተጠራቅሞ ተሰብስቦ ረጋ ያረጋት እንዴ አሯ እቺን ማን ያረጋጋት አንተ ያላረጋጋ እቺ እኮ እቻውን ለሚስትነት አይደለም ለጎረቤትነት እንዴ ላልፋጅነት መጥቶን እንዴት ያለ ነገር ነው የምታመጣልኝ እኔ አዳኝ አምጣልኝ አልኩ እንዴ እኔ አዳኝ ተኳሽ አምጣልኝ አልኩ እንዴ ገገደችን መልኩ ያገኘችውን ሰው ሁሉ ሰው አይደለም ትገልም ዋብየ ነገሱት ተቀጣስ ኢላማ አንደኛ ናት በቃ
ሌላ ነገር እኮ ነው እንዳንተ አይነት ሰው ደግሞ እንደዚህ ኃይለኛ ሆነ ያረጋጋል ቶ አይሆንልኝም ልሙትል እና ግድል አይሆንልኝም እንዲህ ያለ ሰው አሁን በበቅሎ በብን በፈረስ ሄደች ምትላት እንቺ አሞራ መታች ምትለው ስታጣቆ ወደን ያፈሙዝ ማዞሩ አይቀርም እኮ ስትናደድ ስትበሳጭቁ እንደዚህ ቻኔል ሴት እኮ ላንተም ጥሩ ነው ቶ አንተም ታስከብራለች አቶ እኔ ተከብሬ ተቀመጥኩ ሰው ምን ይነካይ ብዬ ቷት ይቻው እቺ ምስታ ታምልጣለች ታምልጠኝ ቶ ታምልጠኝ እንደው ሌላ ነገር ተሚያመልጠኝ እሷ ልታመልጠኝ ይሻለኛል እንዴት ያለ ነገር ነው ዛሬ? ምን አይነት ምስጥል ነው ምን ግሪያም ይጥሩ? አይ ተው እናንተ እንደውም መስፈርቱንም አላሟላችሁም እናንተም ጠይቃችሁ ሁሉ የምታመጡት ሁሉ አጠቃላይ የነፍስ ማጥፊያ ነው። እኔ እኮ ህይወቴን ልቀጥል የቃሪ ህይወቴን ተዲያር ጋር ልኖር ነው እንጂ አልኩኝ በትዲያር ነፍሴ ይጥፋ ብዬ እኔ መልእክት አላኩ። ማንግራማ በየቤቱ የምትንከራተት ቡና የምትጠጣ በየማበሩ የምትከራተት ሴት አትኮን ምረግ ያልከነህ ደጁን አንቆ ነው የሚውል ተርሱ ጋር ስትኮንችም ትረጋጋለች አንተ ምንን ተረጋጋችሁ ዋ አሞራ አላረጋጋሽ ሰትዮ ታሞ በሰላም ሄደውን ምንን አላላችሁ ያልደረሰባት አሞራ ቀልባ የጣለች እኔ ገና ስደርስባት ምን እንደምታረጋኝ ምን ይታወቃል እቺ አብረን ስንተኛ እኮ ፈንጂ ዛል ተኛ ትችላል ቦምብ ልትይዝ ትችላል ሰላም ለላት ስልኮ በጂ ዝናር ይዛ እንትል ይለኝ ይችላል እኔ እንደዚህ አይነት ነገር የሰቆቃ ነው እንዴት ነው ነው ቶ ዋፈሯት ልሙትል ምን አይነት ሴት ልምረጥልህ እንግዲህ ቶ ቶ ያንተን አጊዎት ምርጫው ቶ ይቅር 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 እስቲ ሌላ ደሞ እንትን እላለሁ እና እድሜ ልክ እንደዚህ ብቻ እንትን ነው ዋ ብኖር አይሻልም ብኖር ነው የሚሻል እኮ ነው እንዴት ነው እንዴ ምን እንትን አልኩባችሁ እንዴ ዘገየውባችሁ ምን አልበተል ነው ድሩ ላይ የሚሞት ሰው ጠፋ አስከብራታለ ብዬ ነው አያታዲ ምንን አስከብርከው ተውኝ አልፈልግም እንዴ ያለ ነገር ዋ ተው እንጂ ሰማ ምን አይነት ሚስት ለምን እል ማንዴላ ሞቷል ሚስቱ ግን አለች ማንዴላ የትኛው ነው እዚህ አካባቢ ታዲያ የሚያነብሰው ነው የሚያውቀው እንጂ አንተ ይታውቃል ማንዴላ እና አታውቀውም አፍሪካ ነፃነት አውጪ ምን ምን አታውቀውም የነፃነቱን ሰው ሟቹን አላውቀውም እሱ አሁን ሞቷል ሚስቱ ግን ስታውናለች በህይወት ሮበት መጋቢ ሞቷል ሚስቱ ስታውን ድረሳለች ፖፕ ፍራንስ ግን ስታውን አለ አልሞተም ለምን ሚስቱ ስላላገባ አያ እኔም በጊዜ ባልፈታ ኑሮ ስካውን አልኖርም ነበር እና እኔ የሚገል እኔ ማታገባ ከሆነ ከለሞተ ከለሞተ የሞቱትማ ሞቱ እኔ እስነገ መሞት የት ይቀራል እንዴ በዚህ አካዳያችሁ በእናንተ በዚህ እቅዳችሁ በዚህ ፕሮግራማችሁ እኔም ነገ እኮ ያታ እንድት ሞት አይደለም እቺን ሰትዩ ይፈልኩል እና እንግዲያ አንተንም ልታስከብር ነው ይፈልኩ ቶ ተከበርኩ ሰው ነኝ ምን ይቀር በእንግዲያ ዋ ይኸውልህ መስለም ሚስተስ አላውቅም እንግዲያ እና እኔ ልህቻ አትሆነኝ ብዬ ነው ባል ሰላም ዋ ይኸውልህ አቤት አስመዝግባት ምን ላስመዝግባት ሄድ በል ንገራት ባል ሰዓት ናት እንደዛስ በል ሰዓት ይብላህ ሰዓት ናት ሆ ምን ይሱ ነው ደራችሁ አሞራ ተመታልኝ አሞራ ሚስት አንጣልኝ አልኩት አል እኛም ተኩስ ነበር ስንት ትደኝ እንኳን እንዲህ ስትበር ይዘጣብ ነበር ምን ያረክ የዛሬ ነው ያርገውን ተኳሽ ናት ተኛም ወዲያ ወራሽ ማድ ያበላሻሉ እይ አረ ምንም ስራ አይደለምሽ ምን ሰራለ ከብቻ እንዳልሁሽ ልብስ እነሱ ያጥባሉ ቤታት ለቀልቅ የሚሄ በስምንቶ የተሰራ ነው አስፋልት ነው ይሄ ወለሉ አስፋልት ነው ወለት እንደው ገሬ እንደው ተባረክ እንደው ተባረክ እንደው ለዛ ቤት ታጨይ እንደው ተባረክ እድሜ ይስጣ እንደው እንዴት ስትቆረቁሪኝ እንደው የልጆች ስትቆረቁሪኝ እንደው ወርሻንቺ እንደው ጥሩ ጸባይ ያለሽ ሰው ጥሩ ስነ ምግባር ያለሽ ሰው ነው ደሞ ምን አለ ደሞ ነው ሰውየው ጋር አስተዋውቅሻለሁ ጫማላማ ሆነሽ ቄጠማ ሆነሽ ሰውየውን እየተንከባከብሽ ብቻ መኖር እንደው አታስብ ለዚያ እንደው ምንም አታስብ እንደው አንቱ ብዬ ዝቅ ብዬ ነው የምኖርልኝ እንዴ አላሳፍርም እንዴት በቃ እንዴው እንዴው እንዴውን እግሪ ዛሬ ነ ያን የመሰለ ይኸውልሽ ለስንቱ መሰለሽ ምሽ ትፈልጉልኝ ይያለም ይናገር አንዷናት የምትመጨልፉ አሁን አው እንግዲህ አሱን እንዴማ እናቴ የመጣልኝን ገድ አሱን እኮ ብዬ ነው መጣፊን ያጀሽ እንዴት ነሽ ሰዋ እንዴት ነሽ እንዴት ነሽ አጂ ነሽ አጂ ነሽ ታጭጭ ቁጭ ቁጭ ታጭጭ ደናለ አንቺ እንዲው አንቺ እንዲው እንዲው አንቺ ቋታረጅም እኮ እንዲው እነቴ ነው ሰው
እንዴ እንደዛ እንዳስቀመጥኩሻል እንዳስቀመጥከ ምን ኮኝ ያረጃለው ብሬ የሌለው ሰው ሁሉ ለምን ወንለሽ ለዚህ ለይስ ተቆንለሽ አስተሳሰር ደሞ ደጓጥኩ አረ ደጓጥኩ የኔ ልጅ ይሄን ነው የሚያርጉ አሁን ይሄንን እሚያችን እኩላይል እኩል ነው ድጋ ተያረጃው አኩ ስለማታውቆ ነው እኮ ይሄን ልጅ ምን አላውቆም ዋ አላውቆም እኔ ሳገባይ ዛኛ አንቺ እኮ የዛኔ አንቺ ሁለት ወልደሽ ነበር የዛኔ ገና በእውስተ መጀመሪያ መች ወልድኩ አንተ ያ አልወልድሽም ለካ አልወልድሽም እናትሽ ናት እንጂ እናትሽ ወልዳ ነበር እኔንና ሌላ ደግሞ ይሄን አስከታይ ወለደች ወስታንሽ እንዴስ እንግዲህ አዋት ወስታንሽ ኩልነይተ ሀበሉ ልጄ የሉም መዱ ወጡ ጥናት ደህና ነኝ ደህና ነሽ እንዲው አልኩ ብንጓደድ እንዲው ባስስ ምንድናት እሷ ቸራዶ ምን ታመጣለኝ አረ ቁንዳ አለ ጣቢያ እንዲ አለ እየመረመረ ነው ምን ያኔ ወሬ አለት ወሬ አልጀመረም ገና አረ በሰዓት ይጀምር በሰዓት ምትነግረኝ ይችላል ሰዓት ገና ነው አሁን የላከኝን ጉዳይ እንዲው ጣላተኝ ጓለል ብንጓለል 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 እንዲው ተየዝላምጣልኩ ተየዝላምጣልኩ ተንጓ ሰውን አንጓለልኩ አንጓለልኩ ሰውን እኔም ተንጓለልኩ ሰውም ተንጓለለ ላንተም ይሆን ነው ያጠሁን ያሁን ምን አንጓለለው እሱም ተንጓለለ ሰውንም አንጓለለው እኛም ተንጓለልን እና ዝም ብሎ አጠገቡ ያለውን ሴቶችንስ እንዲው ቢፈትሽ አጠገቡ ያለውን እንዲው አይኑን እንዲው ጋርዶት እንዲሆን እንደምን አንደዚህ አጠገብ ያለውን ሰው አታየው እንደምን አምን ያዞርብሃል ይጋርድሃል አሁን እንዲው ዞር ብሎ ቢያይ ሁሉስ ፈታ ሰውም አለ ባሉ የሞተበት ሴትም አለ አሁን ነው እዚያው ግድም አንተ ግድም እዚህ መንደር አንተ ግድም እንዲው አቀርብህ አቀርብህ ነው ያለው መንደር ማን አለ እዚያው አጫውትም ነበር ይድሩ የምታስተያይ ለሞትል አሁን እንደውሳ ደግሞ ማስገባት ማስወጣት ወዲያልኝ ባልተፈታት እንትን ትላልኝ ብላብላ እንደውሳ የደረሰው እንዴ ደግሞ ይሞታል ይሞና መሞት ፈልጋለን እንዴ ወይ ቆይ ተነብታለሁ ያ እንዲመከሪያን ማይ አለም ጀጠኛ ሰው ይኖራል ሙያ ያለው ሰው ይኖራል ባሉ የሞተበት ሰው አለ እንዴው ዝም ብለህ ልቅ ፈትሽማ የት ምን ባጠገብህ ያለውን እጅ ተዟዙረህ እጅ ያጀሽ እኔ ምን ዟዟራለሁ እንደምታውቂኝ እዚህ ቤት ቁርጥም ብዬ ነው በወጣ ከተማ ዛሬ መዝናኛው ስንት ነው ገንዘቡ እና እኔ ያን ገንዘብ ላለማውጣት ነው እንጂ እኔም እንዲያው ለደነው ቀን እግዚአብሔር ሲነግረኝ ነው እንግዲያ ሲነግረኝ ወዲያ ፈታሁት ማን ባልሽ ፈታቸው ፈታሽ እንዴ እኔ እኮ አንድ ላይ ይሆናችሁ መስለኛል ማን ይነዛነዛል ብዬ በደነው ቀን አልፈልግህም ብዬ ሰደድኩት እና እንዴ ያለ ሰውም አለ እሱ ልቡ የወደደውን መርጦ ያግባ እንጂ እስተንጓል ያጣሁ ለልህ ያን ልነግርህ የመጣሁ ፈታሽ አንቺ ፈትቻለሁ እንኳን ፈታሽ እንዴ ተንግዲ እርም ይሆን ሞት ብሎ እንዲ በጉልበቱ ቢንፋቀቅ ቢለም አንቺ ትዳር ዝም ብሎ አይፈታም ያጊሽ እንዴ ዝም ብለሽ ግጥም አርገሽ አትፍጭ ታይ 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 አይ እንም ዛሬ ነገ ይሳካል ብዬ ፈትቼ ነው እንጂ ተንጓልጄ እና ሁለት ፈት ተቀምጧል አንተ ምን ያነበራል እነማን ዋየ ነገርኩት እዲው በልማ ህነ ዝም ብለ ዞር ብለ ህቂ አልኩ ወዴት ልዞር እኔ እኮ ማዞርበት ነገሩን ነው እኔም ፈትነኝ ፈትነሽ ነገሩን ነው እፈልጋለሁ አንቺ ነገሩን ነው ይጣፋብለሽ ነው አንቺ ያንቺ ይጣፋብለሽ ነው ይራራል እና ያንኑ ተታረቂ ታላሚ ዲላባል ጎኘት አለ ቁጭ ዲላባል እንዴው ብትፈልግልኝም እንዴው እንዴ አንተ ዋጥ ያለ ሰው ተለቅ ያለ እንዴው ባንተ እድሜ ሆነ ነው እንጂ ሌላ ሰው ማልፈልግ ገይብለሽ ነው ይገኛል አለማያት ነው እኮ አሁን አንዱን ያሁን ይል ታማንስ ነው እንጂ ማንንም እኔ ዞር ብላ ጠገብ ያለ ዞር ምን አጠገብ ምን ሰው አለ እዚህ መንደር የምታውቂው ሰው አይደል ያለ ማን ሰው አለ ሰው የሞተበት ሲሆን ነው እንጂ ፈት ለፈት እንዴውም ሸጋ ነው ኮካው ይገጥማል አቃው ግጥም ነው የሚሆን እንዴው እና ፈት ሰው አሁን መቻ አለ እዚህ መንደር ፈት እስቲ ቆይ እስቲ ፈልጋለሁ ግን አይዞሽ አይዞሽ እኔ እንኳን እንዴው እንጃ እኔ እንኳን እንጃ የኔን እንጃ እና ይሄን ነገር ብቻ ነው መጣው በይ በይሽ እንዴናል በይ አሳስበው ልብ አይዞሽ ደሞ እሽ ይገኛል አጉድልኝ አንተ ለምን ታገኘው ሁሉንም ከልብህ መከር እሽ በይ በይ እንዴት ነው ነገሩ ፈት ዞር ያለች እንጂ ስለዞር መጣፍ ነው ቴፕ ነው በዚህ ዞር እሷ አሃ
እኔ ፈ አንተን ፈት ነን ፈት ወያጅሽ ወይ ስልጣ እ እንዴው እንዴው እኮ ደምቆር እኮ ነኝ እኔ እኮ እንዴው ምንም እኮ ቅንጭላት እኮ እንዴው ምንም በርቀቀ አይልም እኮ እንዴው ግጥም ያለኩ አሁን ይሄ ተፈኛል ያጅሽ ፈት እኔ ፈት ፈት ለፈት ቢሆን ጥሩ ነበር ግን አይሁን ያጅሽ አይሁን ይህች ነገር አይሁን ሃይ ገረመው ወይ ገረመው ወይ ገረመው እንዴ ነገረው ሰላም ነው ወይ እንዴ ራስ ልነሳናት እንዴ ሰላም ነው ወይ እንዴ ነው ቁጭ በል ነው ቁጭ በል ነው ወንበር አንጣላት እናተ ስማቸው አተ ስማቸው ወንበር አንጣም ለቀታለ ያታዲ ተቀመጭ ተቀመጭ አይዞሽ እንግዲህ አናተ ምን ገበያ መጣች አብረን መጣ እሰይ ደህና ነው አሁን መንዷት ሳጠይቅን ይርካው ማዚ ገበያ ደርሰስ ተያን የነገርህኝን ሳላገኝልህ እንዶ አይነ አይነ አተደው ጉዳይ እንኳን ተታከራለህ ጉዳይ አራ ምን ላርግ ብለህ ነው እንዶ ያንተ ያልሆነ ብዬ ተንጓልዬ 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 አሁን እንደው እንዴት ያለች ሰው አገኘውልህ መሰለ አረ እንደው እንዴት ያለች እንዴት ያለች መቼስ መልኳን ያየሁ እንደሆነ ሸጋናት የተረጋጋች እሰይ እንዴ ነው ሰከን ያለች ይሁን የተረጋጋች እንደው ጥሩ እንደው ባልቴት እንደው ላንተ የምትሆን እንደው ባልቴት አይ እንደው ማለት አዋቂ ሆነች አዋቂ እንዴት ያለች በሳል ሰው አገኘውልህ መሰለ በሳል ይሁን አስተሳሷ እንደው ያነበበሽ ነው የምትመስለኝ እንዳንተ እንዴው ግድ የለም እኔ እንደው በተለይ እንደው እዚህ እንደው ምን እንታቀራረብ ነገም ደግሞ እንደው አንተ ተነስ አንቺ ትብሽ ተባብለ ምን ኖር ነው ዋናው ጠበያለ ተኳሽ አይደለችም ኦሮሮ ኦሮ ታምን የመጣ ተኩስ እኮ ይሄ ነው ዋ ምናልባት እንደው ልብስ ተኩስል ትችላለች አርባኔ ግድ የለም ተኩስ ተኳሽን ጠይቀኝ አይደለም አይደለም አይ እንደው ነገሩን ያልኩ አንዳንድ ተኳሾች እየመጡ አስቸግሩ አየ የለም እንደታዲ መልኳን ስታያት እህ ቆመንዋን ያየው እንደሆነ እንግዲህ ሳንቲ ያመጣው መቼም አራ እና እዚህ አካባቢ ሌላ ግር ነው አረ ትንሽ ራቀት ላለች ግን ታውቃት ይሆናል እኮ አረ ይልም ማለት አታውቃትም ይልም አይደል እሙት እንዴት ማናት ዋ እሷ እኮ ናት ይሁን አትታውቁም እንዴት ማላውቃቸው አረ ታይ ዋ እሷ ነው ያልከኝ እንዴት ያለች ልጅ መሰለች እንዴት ያለች እንዴት ያለች ምንም በቃ ጸባባ ወተት ይሆነች ወተት ይሆነች ምንም ማታውቀ ከቤት ውጭ ሌላ ነገር እኮ አታውቅም እኮ ትንሽ እንዴው ምንም እንዴ ፈለጉኝ ነው ምንወር እንዴው እሱ እንዳሉኝ ያዘዙኝን ሰርቼ አዴት ወዴት ልጄ ነው ምንወር ሩቅ ብለ ብቻ እንዴው እኔ ታቤት በደበጃ አላረቂ ተጋኑ ድፍድፍ ተጠፋ አሩድ ተድ በደንበጃ ነው አረቂ ተጋኑ ድፍድፍ ተጠፋ አሩድ ምንጭ እንዴ ነጋዴ ነሽ ነጋዲ አይደለም አያታዲ በደም በጫ አረጭ አያት ትዳር ተብሎ ተይዞ ጠላ የሌለበት ቤት እኮ አሃ ጠላ አረጋለሁ እኔም ደስ ይለኛል የሚያረጋግ እና እንደዚህ አቆም ታዲያ እንደው እንዲህ ቡና እንዲህ ምናምን እንደው እዚህ ቡና ታንደስተ 3 እዚህ ተጎልቶ ቡና ማፍላት ምን ማለት እና እንደው በዚያ እንደው ጊዜን ማላባክን ጠዋት ተነስተን ታቁርስ በፊት አንዳንድ ብርሊ አረጭ በትንሹ ሞሳ በትንሹ ያችን ተቀመስን በላይ እዚህ ቁርሳችን እንበላለን ተዚህ በላይ በብርል ይቀምሰን በብርል ያችንን ቀምስና አረጭ አረጭ ነው አረጭ ነው መጀመሪያ ምን ቀምስ ተዚህ በላይ ቁርሳችን እንበላለን አንተ ሸገነት እና እንዴ ያንን ተጠቀመ በላይ ዝፈይ ዝፈይ ነው አቅራሪ አቅራሪ ነው ፈክሪ ፈክሪ ነው በደስታ ነው የምትኖር በደስታ ምን ያጨናንቅ ምናምን በደስታ ነው ዋ ደስ ይላል በቃ መፈከር ነው ማቅራራት ነው መስፈን ነው ያችን እየጠጣን እየበላን ቁጭ ነው አንድ ነገር እንዲወርሙ አንድ ነገር አይጎልም ታቤት አትወጣ አንድ ታቤት አትወጣ ይልብ እንዴ ተተጠረው ብቻ ለመድ እንጂ ታቤት አትወጣ ምን ድግስ ወዳለች አታሞ አታሞ ዘፈን ወዳለው ላይ አታሞ ከው ከው ያማ ነጠለዋን ያዘች ስዘፍን ያያት እንደው ይዳሱለት ይዳሱለት ጀምሬ ነው መድ ሰርግታለ እንደዚህ ግድም ሰው እንዳያመኝ አትገኝማ ሰው እንዳያመኝ አደረው እንደዚህ ግድም ሰው ሲዳር ሰው እንዳያመኝ ታላለች እኮ አሃድና የዳሱ ጀምርኝ የርጓል የሆማል ሰርገኛል ያሲያዟል ያችን አድርሽ ያበለ የቅልቅሉን ምኑን ሁላ ብዬ ወደ ቤት
ዞሮ ዞሮ አሁን ጥር ላይካትት የለች እናንተ ምን አይነት ጃን የገባውናል? ያግባታው ገደል ይግባ ታገቢና? እኔ ምን ለላዚ ምን የሚያገባው? እሺ ለላስ የታገባ ነው እንት እንትና አለ ነው ታለቀሰች እኮ እንዴት ይሻለኛል? ይኸውልሽ ታውቃለሽ ልጅሁን? እ? ማን ነው የትኛው ነው? አረ በስማ ዳዊት ዳዊት እሱም ብሎ ዳዊት ደግሞ የትኛው ዳዊት? ዳዊት ነው እንጂ ሸራፋው እህ መጀመሪያ ሲተሸረፈ ሰው አንቺ ምትፈልጊ አንቺ ሽራፋ ሽራፊ ሽርፍራፊ መጀመሪያ ሽራፋ ሲሆን አጠረጥረን እንደው እናንተ ልጆች እንደው እንደውድል እንደው ተባት ይለ አዶ እስቲ ላክሽ እስቲ ሳይስ ማክሽ እስቲ አዶ እስቲ ወጥ አለቀው እንደማለቀ አይደል ማረጋ ይኸውልሽ ነግሬያለሁ ሌላ አጥኝ ብያለሁ በቃ የዚህ ጥናት ወድቀሻል በሌላ አጥንተሽ ድረሽ አሁን ምን ልኮን ያጠናውት ስድስት ወር እንዲሁና አንቺ ስድስት ያኛው ስድስት ወር ይጣጥ ዛሬ ነው ዛሬ አለም ይስተሪ ዛሬ ኦ ታንጎሪ አለም ይስተሪ ነው ዛሬ
አለምሽ ባይመን ባለምን ትላላችሁ እንጭቱ ዳዊት እንጭቱ አይደለ ሸራፋው ዳዊት ግጭት እንደ ሸራፋው ዳዊት አላገባሽም ይላል ኦ ካንተ ገላገልሽ ያንን ኮረት አባዬ ካናዳ ላይ ይድል ነው ቪዛ ተመቶልኝ ወይኔ አለምሽ አቸሪ ዳዱ አለምሽ ዳሪ ዳዱ አንቺ በርታሽ ነሽ ወዲ የነሱ ጥናት ሰራ የኔ ጥናት ነው ያልሰራ ወይ ገረሙ ሰርግ ዘፈን ይዞልኝ እንታ ባንድ አዲያ ድካም ነው ደናዋል ይፈሽ ደናና ሰላም ነሽ ስማቸው ፈልጌ ነበር ስማቸው የኛን ስማቸው የናንተ ስማቸው ምን ተልጅ ተጣላብሽ እንዴ ሪል አልተጣላብኝ ስማቸው ስማቸው አቤት ምን ልታረጊ መጣሽ አንቺ እንዴት ምን ልታረጊ መጣሽ ተዛሬ የቻልኩትን ሁሉ አርጌ አሳድጋለሁ ከዚህ በኋላ ግን በቃ ደከመኝ አንቺ ምንድን ነው አታ አብዬ ሳልነግር እ ወልድርኩኩ